ያመኛል ያመኛል እመም ነው ይለኛል የወገኔ ስቃይ ለኔ የሚሰማኛል የወገኔ ስቃይ የወገኔ ራብ የወገኔ መሞት መቋቋም አቅቶኝ ያሞኛል ስላችሁ ምን ነው በቀላሉ ለማይቻላችሁ ትናንት ላንቺም ለኔም ለሀገር ለወገን የሚጠቅም ነበረ ዛሬ በበረሃ ያውን በሰው ሀገር ስቃይና በደል በደሃ ወገኔ ምን ነው ተነከረ ያልፍልኛል ብሎ በርሃን አቋርጦ ተሻግሮ ነበረ ከርታታ ወገኔ ላላማውም ሳይደርስ ገና እንደወጣ በበረሃ ቀረ ንገሩት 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 ያንን ሰው ቁስሌ ከማበሱ ጨውን ለሚያፈሰው ያልኩኝ እመሜ ብናገር መነዳምጥልኛል ሁሉ እንዳልሰማ ይሳለቅብኛል ሁሉ ጣል አርጌ ወደ እናት ብመለስ ጧትና ማታ ደጀጇን እያየች ምንም ሳታቋርጥ ሁሌ ታነባለች ልጄ በበረሃ ቀረብኝ እያለች ማን ነው ፈጥኖ ደራሽ እንዳታለቅስ ብሎ እንባዋም ያብሰው ምን ነው እንዲከፋ ወገን በሰው አገር ሲገደል ሲበደል የሚደርስለት ጠፋ ባስበው ባወጣ ባወርደው ባስበው ባስበው እንባ ተናነቀኝ የወገኔ ስቃይ የወገኔ በደል መቼውን ማብቂያው መቼውን ሰዓቱ ያንን ቀን ናፈቀኝ ያንን ቀን ናፈቀኝ።